በክርስቶስ ኢየሱስ እግዚአብሔር ከፍ ላለ ነገር ጠርቶኛል። ይሄ ከመድኃኒዓለም ወንጌላዊት ቤተክርስቲያን የሚተላለፍ ለታው የጽሞና ጊዜ ነው። ዛሬ የምናየው ያለፈውን እየረሳን በፊታችን ያለውን ለማያዝ የምንዘረጋበት አመት እንዲሆን ያሰብን ይህንን ቃል እንካፈላለን። ክፍሉ የሚገኘው በፊልጵስዩስ ምዕራፍ 3 ከቁጥር 12 እስከ 14 ያለው ክፍል ይሆናል። በማንበብ እንጀምራለን። እንደዚህ ይላል፣ አሁን እንዳገኘው ወይም አሁን ፍጹም እንደሆንሁ አይደለም፣ ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዝኩበትን ያን ደግሞ ይዛለሁ ብዬ እፈጥናለሁ። ወንድሞች ሆይ እኔ ገና እንዳላገኘው ተቆጥራለሁ፣ ነገር ግን አንድ ነገር አደርጋለሁ፤ በኋላ ያለውን እየረሳሁ በፊት ያለውን ለመያዝ እዘረጋለሁ። በክርስቶስ ኢየሱስ ከፍ ከፍ ያለውን የእግዚአብሔርን መጥራት ዋጋ እንዳገኝ ምልክትን እፈጥናለሁ ይላል። ክብር ለጌታ ይሁን። ስለዚህ የዓመቱ መጀመሪያ እንደመሆኑ ያለፈውን ደስ የሚያሰኘውንም የሚያሳዘነውን በሕይወታችን የተከናወነውን ነገር እየረሳን በፊታችን እግዚአብሔር ያዘጋጀውን ነገር ለመያዝ የምንዘረጋበት አርቀን የምናይበት ዓመት እንዲሆን ማሰቡ በጣም አስፈላጊ ነው። ስለዚህ በአዲሱ ዓመት የተሐድሶ ሕይወት ነው እንግዲህ ዋናው ርዕሱ እንዳንረሳ። ስለዚህ በዚህ ቦታ ሐዋርያው ምን ይላል? አሁን እንዳገኘው ወይም ፍጹም እንደሆንሁ አይደለም ይላል። ከላይ ምንድን ነበረ ሲናገር የነበረ? የክርስቶስ ኢየሱስን አይነት ሞትና ትንሣኤ እንዲያገኝ እንደሚሻ እንደሚፈልግ ሲናገር ነበረ። ቁጥር 11 እና 12 10 እና 11 ቁጥር 12 ላይ ሲደርስ ታዲያ ምን ይላል? አሁን እንዳገኘሁ ወይም ፍጹም እንደሆንኩ አይደለም፣ ጽድቅን ሁሉ በሙሉ አግኝቻለሁ በእጄ ተቆጣጥሬዋለሁ ማለት አይደለም ይላል። ነገር ግን ስለ እርሱ ስለ ፍጹምነት ማለት ነው፣ ስለ እርሱ በክርስቶስ ኢየሱስ የተያዝኩበትን ይዛለሁ ብዬ እፈጥናለሁ። ወንድሞች ሆይ እኔ ገና እንዳልያዝኩት እቆጥራለሁ፣ ነገር ግን አንድ ነገር አድርጋለሁ ይላል። ስለ ጽድቅ፣ ስለ ፍጹምነት እንዳልያዝኩት እቆጥራለሁ ይላል ሐዋርያው። እንግዲህ ሐዋርያው ጳውሎስ እኔ ክርስቶስ እንደምመስል ምሰሉ የሚል ትልቅ የእግዚአብሔር ሰው ነው እና እሱ እንዳልያዘው ነው የሚቆጥረው። ለእኔና ለእናንተማ ምን ያህል እንዳልያዝ ነው መቼስ መናገር የሚከብድ ነገር አይደለም። ነገር ግን ምን ያደርጋለሁ ነው የሚለው ሰውየው። ወንድሞች ሆይ እኔ ገና እንዳልያዝሁት እቆጥራለሁ፣ ነገር ግን አንድ ነገር አደርጋለሁ፣ በኋላ ያለውን እየረሳሁ ሰክሰሱንም ድክመቱንም ብርታቱንም ማለት ነው፣ በኋላ ያለውን እየረሳሁ በፊት ያለውን ለመያዝ እዘረጋለሁ፣ እፈጥናለሁ። ስለ ትናንት ደጋግመን የምናስብ ከሆነ ነገን መስራት አንችልም፣ ስለ ነገ ማቀድ አንችልም። የትናንትናውን ትምህርት አድርገን ለነገው ግን ማሰቡ በጣም አስፈላጊና ዋነኛ ነገር ነው እና በዚህ ቦታ እሱ ሲናገር በኋላ ያለውን እየረሳሁ በፊት ያለውን ለመያዝ እዘረጋለሁ። በክርስቶስ ኢየሱስ ከፍ ከፍ ያለውን የእግዚአብሔርን መጥራት ዋጋ እንዳገኝ ምልክትን እፈጥናለሁ ይላል። በክርስቶስ ኢየሱስ እግዚአብሔር ከፍ ላለ ነገር ጠርቶኛል እና ለከፍ ላለ ሽልማት ጠርቶኛል። ያንን ሽልማትን እንዳገኝ ወደ ግቡ እፈጥናለሁ ይላል። ክብር ለጌታ ይሁን። ስለዚህ ወገኔ እያንዳንዳችንም ባለፉት ዓመታት በተለይም ደግሞ በ2012 የገጠመንን ተግዳሮት እየረሳን ወይም ደግሞ አከናወን ነው የምንለውንም አለር እንደ ዋና ሰክሰስ የምንቆጥረውንም ደግሞ እየረሳን ስለ ነገው በፊታችን ስላለው የበለጠውኑ ልንዘረጋ ያስፈልገናል። ስለዚህ በዚህ አይነት መልክ በአዲስ ዓመት የተሐድሶ ሕይወት እንድንኖር ሁላችሁንም እጋብዛለሁ። የትናንትናውን እንርሳው። ትናንት ተመልሶ አይመጣም፣ ነገር ግን እንኑረው። በነገ ታሪክን መስራት እንችላለን። እግዚአብሔርን የሚያስከብር ለሌሎችን በረከት የሚሆን ሕይወትን መኖር እንችላለን። ጌታ ይባርካችሁ። ይህንን እያሰብን ሁላችንም እንድንጸልይ እጋብዛቸዋለሁ። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። ጌታ ሆይ ወደ መንግሥት ጠርተህናል። የዘላለም አምላክ እግዚአብሔር ሆይ ከዲያብሎስ ቅኝ ተገዥነት ወደ ፍቅር ልጅ ወደ ክርስቶስ ኢየሱስ መንግሥት አፍልሰናል። ጽድቃችን ራሱ ክርስቶስ ኢየሱስ ነው።
የዘላለም አባት እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ነገርን ሁሉ በእጃችን እንደያዝነው የዘላለም አባት እግዚአብሔር ሆይ አስበልን። የዘላለም አምላክ እንዳንዘናጋ የቆመን መስሎን እንዳንወድቅ የዘላለም አባት እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም በዚህ ፋንታ ግን የዘላለም አባት እግዚአብሔር ሆይ ትናንትን እየረሳን የዘላለም አባት ነገን ለመኖር በጌታ በኢየሱስ ክርስቶስም በእምነት እንዘረጋ ዘንድ ከእግዚአብሔርም ሐሳብ ጋር እንስማማ ዘንድ የዘላለም አባት እግዚአብሔር የተሐድሶ ሕይወት ለመኖር እንወስን ዘንድ ጌታ እንድትረዳን እንጸልያለን። በጌታ በኢየሱስም አስተሳሰባችን፣ አመለካከታችን፣ ሕይወት ኑሯችን ክርስቶስ ኢየሱስን የሚያሳይ እንዲሆን የዘላለም አምላክ እግዚአብሔር ሆይ በኢየሱስ ክርስቶስ ስም እንድትረዳን እንጸልያለን። ጌታ ሆይ ይህንን ቃል እያሰብን ይህንን ቀን ስንውል በኢየሱስ ክርስቶስም በነገራችን ሁሉ መከናወን እንድሰጠን ጌታ ጸለይን። አእምሯችንን፣ ሐሳባችንን፣ ልባችንን፣ ፈቃዳችንን፣ መንፈስ ነፍስጋችንን በኢየሱስ ክርስቶስም ለቅዱሱ መንፈስ በሳት አስገዛን። ስለሰማን ሁልጊዜም ስለምትሰማን ተመስገን። በጌታ በኢየሱስ ክርስቶስ ሕያውና ቅዱስ ስም እንጸለይን። አሜን።